ሰላም ሰላም ለናፈቃችሁ ሰላም ይያለው እኛ ሰላማችንን አተናል እኔ አላቅ ምን እንደምል ራሱ አላቅ እንግዲህ ሚዲያ ላይ ትልልቅ ሚዲያ ማላችሁ የመንግስት ባለስልጣንም ብትሆኑ እባካችሁ እባካችሁ ሰው ያለቀ ነው ይሄን ቪዲዮውን ሼር ያረጋችሁ ቶሎ ሰላም እንዲወርድ እናድርግ እባካችሁ ማጀቴ ካራ ቆሪኬ አጣየለይ ጦርነት አለ በዚህ ባሁን ሰዓት እየደወልና የሞተሬሳ እንኳን አንስቶ መውሰድ አልቻሉ ኔትወርክ እንኳን የለም ደውለን እንኳን ሚኖ እንዳለን ኔትወርክ በስራታ ይሰራልን ስለዚህ እባካችሁ እባካችሁ ወዴት አቤትም ብል ሰው እያለቀ ነው ወገኖቻችን እያለቁ ነው አሁንም ቢሆን ከማጀት የጨፋ እየወረዱ ነው ያሉት ተሰብስቦ እየወረዱ ነው እባካችሁ ብዙ ሰው ሳያልቅ ወገኖቻችን ሳያልቁ እባካችሁ መላምቱን እባካችሁ ማጀት ከራቁር ኬንችና አጣየን ማለት ነው ሰው እያለቀ ነው ስልክ እንኳን ለማውራት ተኩሱ አያስወርም እሺ እና ወዴት እንሂድ እሺ ወዴት እንሂድ እኔ በቃ ጨነቀኝ ወዴት እንሂድ እባካችሁ እባካችሁ በቃ ሸርሸር አድርጉና እባካችሁ እባካችሁ ያለቁትን ህይወት እናድን በፈጠራችሁ ዛሬ ማለት ነው ዛሬ አሁን እሑድ አሁን 11 ሰዓት ላይ በዚህ በኢትዮጵያ 4 ሰዓት 5 ሰዓት ቀን ይመስለኛል አሁን እግዚአብሔርን አሁን ደውያለሁ ሰላም ይል ተሰብስቦ ለጦርነት ይሄዱ ነው እባካችሁ ሰላም እናውርድ ይሄን ቪዲዮ ሼር አድርጉት በእናታችሁ ሰላም እናውርድ ብዙ ሰው ሳያልቅ ህዝባችንን እናድን እባካችሁ እባካችሁ